የመንፈስ ሀብተ ጸጋው ኃይልከ ከእዘን ቤት ወይን አርፍ ለዝርፉ በአልባቢንን አስተማስል አምሳ ለመንግስት ከቦቶ እንዲያቆንተ ፍቁር ወልድከ እግዚእነ ኢየሱስ ዘቦቶ በማርያም በሚካኤል መልአከ ሰላም በገብርኤል አብሳሪውም በእንተ ጊዮርጊስ ወተነው በእንተ ተክለ ሃይማኖት ስባራ ይቅር ይበለን መድኃኔዓለም። ውዳሴያችን፣ ቅዳሴያችን፣ ስዕለታችን፣ አስተውቀታችን፣ አማሃችን፣ ጸሎታችን ሁሉ ይቀበልልን ያሳርግልን። ነፍሰ ገብሩ ተወልደ መድህንን ወልደ ጊዮርጊስን ነፍሰ አቡነ ወልደ ሰማያትን አገረ ሕይወትን መንግሥተ ሰማያትን ያውርስልን። ከያዕቆብ እቅፍ ያድርልን። በተከፈተ ገነት ላይ ነፍሱ ከሥጋው በመዓዛ ገነት ለይቶ በመዝሙረ ዳዊት በቅዳሴ መላእክት በውዳሴ መላእክት በስብሐተ መላእክት በከብካበ መላእክት በማኅሌተ መላእክት ከብክቦ በተከፈተ ገነት በተነጸፈ እረፍ ማጀር ይነስልን። አብርሃምን ይስሐቅን ያዕቆብን ባሉበት አጠገብ ያኑልን። መድኃኔዓለም ለጉባኤውን ይባርክልን። ክብር ምስጋና ለመድኃኔዓለም ይሆን አባታችን።